የውይይት መድረኩ የዞኑ አመራር ሀገራዊ ወቅታዊ ሁኔታን በውል ተገንዝቦ ህዝቡ ከገባበት ብዥታ እንዲወጣ አቅም የሚፈጥር ነው። የጋሞ ዞንና የወረዳ አመራር አካላትና የድርጅት ጽህፈት ቤት ኃላፊዎች በክልል የመደራጀት ጥያቄን በጥናት ለመመለስ በተዘጋጀው ሰነድ ላይ የተለያዩ አስተያየቶችን በዚሁ ጊዜ ሰጥተዋል። የተለያየ አኗኗር፣ አመጋገብ፣ አለባበስ ያለነን በአንድነት ስንሆን በጣም እናምራለን። የዴህዴን ስራ አስፈጻሚ ኮሚቴ አባል አቶ ጥላውን ከበደ እንደ አገር ለውጡን ተከትለው በተፈጠሩ አለመግባባቶች የህይወት መጥፋት፣ የንብረት ውድመትና የዜጎች መፈናቀል በክልሉ ብለውም በአገሪቱ የተለያዩ አካባቢዎች ተከስቷል። እንደ ችግር የገመገብ ነው። በተለይ አመራራችን ለውጡ የፈጠረውን ጥሩ አጋጣሚ፣ ለውጡ የፈጠረውን ምቹ ሁኔታ ቀድሞ በመዘጋጀትና ህዝብን በማሳተፍ ከህዝብ በመሆን ከመጠቀም አንጻር የተወሰኑ አካባቢዎች ላይ የተፈጠረው መዘግየት ዋጋ ያስከፈለን በጣም በርካታ ጉዳዮች አሉ። ጥላውን አክለውም በክልል የመደራጀት ጥያቄ የጥናት ሰነድ ህዝቡ መክሮበት ምላሽ እንዲያገኝ ይደረጋል ብለዋል። በስራ አስፈጻሚም በማዕከላዊ ኮሚቴም የአጥኚ ቡድን ተቋቁሞ ጥናቱን ካካሄደ በኋላ ህዝቡ ዋና ባለቤቱ እንዲወስን እንዲቀበለው ለማድረግ እኛን ምሩን ብለው የመረጠው ህዝባችን ነው። ህዝባችን በመረጠው ልክ ይሄ ይጠቅመሃል፣ ይሄ በዚህ መልኩ ብንሄድ የተሻለ ለውጥ ማምጣት እንችላለን የሚለውን የውሳኔ ሀሳብ ለህዝቡ ቀርቦ እንዲወያይ፣ ህዝቡም ደግሞ እንዲመክርበት እንዲደራደርም ጭምር ለማድረግ ነው። በዋናነት በዚህ አመራሩም አውጥቶ አውርዶ ጉዳቱና ጥቅሙን አሰላስሎ ወደ ተግባቦት የመጣንበት ሁኔታ ተፈጥሯል። የሰላምና የእርቅ ምድር በሆነው በጋሞ ዞን የሚገኘው አመራር የህዝቡን የልማት ጥያቄ በመመለስ በአዲሱ ዓመት የዞኑን ብለውም የክልሉን የከፍታ ጉዞ አጠናክሮ ሊቀጥል ይገባል ነው ያሉት። የጋሞ አባቶች በሰላሙ ዙሪያ የሰላምና የእርቅ ምድር ጋሞን ስላደረጉ እነሱ የሰላምና የእርቅ ምድር ያደረጉት ከፍታን በሌሎች ደደም ውሳኔዎችና ተግባራት አመራሩ ይህን ከፍታ የሚያስቀጥል ይህንን ከፍታ ከፍ የሚያደርግ አመራር ተግባር ለመፈጸም እንዲዘጋጅ በሚል መንፈስ በሚል ቁጭት መድረኩ የተከናወነ ነው። የዴህዴን ማዕከላዊ ኮሚቴ አባል ወይዘሮ አለም ፀሐይ ጳውሎስ ለአመራሮቹ ባስተላለፉት መልእክት የተደራጀ ሌብነት፣ የአመራር ውጤት አልባነትና ስርዓት አልበኝነትን የሚጸየፍ ብለውም የተናገረውን የሚፈጽም አመራር ነው የጋሞ ዞን ህዝብ ጥያቄን ለመመለስ የሚችለው። የዞኑ ዴህዴን ንዑስ ቅርንጫፍ ጽህፈት ቤት ኃላፊ አቶ ማሄ ቦዳ የጋሞ ሀገር ሽማግሌዎች የሰላም ተምሳሌትነት የፈጠረውን መልካም ገጽታ በማስቀጠል ከጸጥታ ረገድ የተፈጠሩ ክፍተቶችን ህዝቡን በማወያየት መፍትሄ ለማፈላለግ ይሰራል ብለዋል።